ባለቤት በጣም ደም ግፊት አርብለት በጣም 170 በ150 ምናምን ሆኖበት ያሽከረከረ በሄደበት ከባድ አደጋ ውስጥ ገብቶ ነበርና እና በሱ ምክንያት ነው ማታ ህልም አይተን ወደ ዛሬ መጣነውና እኔ ዋናው የተደረገልኝ ሰኞ ሰርጀሪ ነበረኝ ቅዳሜ ማታ ገስታ ውስጥ ገብቼ ነው ፈውስ ያገኘሁት ከጥሮ ሰኞ ነበር ኮሪያ ሆስፒታል የኔን ጉዳይ መወሰን ዶክተሮች እስኪያቀታቸው ማለት ነው ፕሮፌሰሮች ናቸው ተሰብስበን ነው ያንቺን መወሰን እንችለው ጠጠሩ ከሃሞት ውስጥ ወጥቷ ቱቦሽ ውስጥ ገብቷል ቱቦሽ ውስጥ ለገባ ኦሬዲ እኔ ምንም አይኔም ቆዳዬም ኤቭሪ ከለሬ በቃ ቢጫ ነው ቢጫ ሙሉ ቢጫ ማለት ነው ምግብ አልወስድም እንኳን አልወስድም በቃ ተቸገረ ዶክተሩም ተቸገረና በየሳምንቱ ይቀጥረኛል በየሳምንቱ በቀጠሮ ብቻ አቆየኝና ወንድሞቼ ከክፍለ ሀገር አጋጣሚ መጥተው በፍጹም ሰርጀሪ አትሰሪም እስራኤል ጋር ይዘንሽ እንሄዳለን ብለው ይዘውኝ መጡ ሌሊት ተጸለይልኝ ታስታውሳለህ ከአራት ወንድሞቼና ከአንድ ከባለቤቴ ጋር አብረን ነው የመጣነው ከዛ ተጸለይልኝ ወዲያው ፈውስ አገኘው ዳንኩኝ እስከ ዛሬ ድኜ ቀረው ማለት ነው እግዚአብሔር ይባረክ እግዚአብሔር በዚህ ቤተክርስቲያን ተጸልዩልኝ አራት ጉዳዮችን አድርጎልኛል አንደኛ የባለቤቴ እናት ከካንሰር ፈውሳዎችዋል ሁለተኛ የዛሬ 5 ወር አካባቢ እህቴ ፌበን የምትባል ልጅ ከኤችአይቪ ተፈውሳለች ክብር ለእግዚአብሔር ይሁን እግዚአብሔርን አመስግኑልኝ እሱ ተመስግኗል በሶስተኛ ደረጃ ልጅቷ የተፈወሰች ቀን እንዳጋጣሚ በቤተሰብ ኢየሱስ ጌታ ነው ኢየሱስ ያድናል የሚል መፈክር ይዘን ከሁለት የሙሉ ወንጌል ቀጥታ በደረታችን ጽፈን ይዘን መጣን ዘጋብጭ ነበር ያልነው ባለቤቴና እሷ ወጥተው መሰከሩ ከኤችአይቪ ሐዋርያው እስራኤል ዳንሳ ጸልዩላት ተፈውሳ ምርመራ 3 ጊዜ ተደርጎ ነፃ ነች ተባለች ክብር ለጌታ ለኢየሱስ ይሁን ያን የመሰከርንና በአጋጣሚ ዜጋ ቤት የምትፈልጉ አድሳው ባላችሁበት አካባቢ ቤት ታገኛላችሁ ተባለ በእምነት ከባለቤቴ ጋር ከልጆቼ ጋር ይዘን ገባ በተጸለየ በሁለት ወሩ ነው እንደዛ ካርቶን ይሁን ቤት ይሁን ምን እንደመጣና አቀም ገብተን እየኖርንበት ነው ታምር በሚባል ሁኔታ ነው ክብር ለጌታ ለኢየሱስ ይሁን አራተኛው ደረጃ ደግሞ ዛሬ ነው ተደረገልኝ ብዙ ጊዜ ልጆቼ ቆቁልኛል ቤት ውስጥ እስራኤል ዳንሳ አንተ ይመስላል እንዴት ነው አንተን እንዴት አላየህም ይሉኛል አንድ አራት አምስት ይመተናል አይ ወንድሙን ያላየ እኔን አልመስለውም ዝም ብላችሁ ነው ብዬ ቀልዳለሁ ቤት ውስጥ እና ዛሬ የመጨረሻው ውሳኔ ነው ወስኜ የመጣሁት እና ድርቄ ነበረ በቃ ምክንያቱም እኔ ለብዙ ዓመት እግዚአብሔርን አገልግያለሁ ድርቄ ነው የመጣሁት እዛ ጋ ሲሰብክም ዝም ብላለሁ ተነሱ አጨብጭቡም ሲባል ዝም ብላለሁ እግዚአብሔር በሱ ሊሰራ ከሆነ እስከ ዛሬ ስከራከርለት ነበር እግዚአብሔር በሱ ሊሰራ ከሆነ ታምሩን ያሳየኝ አልኩት ከዛ ስታገለግሉ የነበረ በየቦታ በዝማሬ በተለያየ ጸጋ ስታገለግሉ የነበረ እግዚአብሔር ዛሬ ይለያችኋል ጸጋችሁን ያድሳል ለይ ሲል መቋቋም አልቻልኩም በቃ ከአቅሜ በላይ ሆነና ወንበር ሳልሰብር አልቀርም ወንበር ላይ ወደኩ አመጡኝ ወደዚህ እዚህ ጋር ተቀባው ዛሬ ታምር ነው የተደረገልኝ እዚህ የመጣሁበት ዋና መሰረት ደግሞ ባለቤቴና እኔ ዛሬ መጨረሻችን ነው 3 ወንድ ልጆች አሉ የመጨረሻ ውሳኔ ላይ ሰኞ ወይ ፍርድ ቤት እንሂድ ካልሆነ አንተ የሆነ ቦታ ሄድልኝ አለችኝ በክፋት ሳይሆን የልጅነት ሚስቴ ነች የ17 ዓመት እድሜ ያለው ወንድ ልጅ አለኝ የ11 ዓመት አለኝ የ7 ዓመት አለኝ በልጅነት ነው ተጋባን ሰው ቤት ስንሰራ እና በጣም ወዳታለሁ ትወደኛለች ከአቅሜ በላይ ነው ከእሷ መለየትም አልችልም እሷም መለየት አልችልም ከእኔ ነገር ግን ጠላት በመካከላችን ባለው አንዳንድ አለመግባቶች ከአገልግሎትም ሊያርቀን ጌታን በጣም እንወዳለን ዛሬ ጌታ ካልተናገረኝ በቃ እኔ ሻንታዬን ሰብስቤ ማንም በማላገኝበት አካባቢ ሄዳለሁ ብዬ ወስኜ የመጣሁት ለእሷም አልነገርኳትም
ና እግዚአብሔር ታምር አደረገልኝ እዚህ ጋር አገኘኝ በቃ አሁን እሷ እዚህ አንቺ የለችም ቤት ነች መጣ ሶስት ጊዜ አንተን በጣም ተወዳለች ባለፈ ደም ስጦታ በላይ ሆነ ነገር አጥታለች 3 ሚሊዮን ይወጣልሻል በጊዜ ብለሃታል የሆቴል ልጅ ተፈወሰች ቀን እና በጣም እንወዳለን እግዚአብሔር ጸጋውን አብዝቶ ይባርክልን እና ልቧ እንዲያራራልኝ ብቻ ነው ጸልይልኝ እግዚአብሔር አሁን ኮዚ አንተ በታል ቤት ሰላም ሆኖ አሜን አሜን ቤት ዳር ምንም አይሆን አሜን ፈጽሞ ተባርካል ከዛ በኋላ ሐዋርያው ጸለየባትን ሻ ዘይት ነበረች እሱ ሙሉ ሰውነቴን ተቀባው ጠጣው ከዛ በኋላ ለዲ 9 ሰዓት ላይ ይሄ ነገር ከወዴ ወጣ ጌታ ያረጋልኝ እና እኔ ለብዙ አመታት ወዴ እንደዚህ አጥ ነበር ምን እንደሆነ ግራ ይገባኝ ነበር እና እግዚአብሔር ይሄን ነገር ታምር አድርጎልኛል ማለት እና አስመልሶኝ ይጥጣ ዘይቱን ተጥጬ ነው እንዳለ 9 ሰዓት ላይ እንዳለ በቃ ነፍሴ ልትወጣ በቃ ሞደድ በለው ከውስጥ ይወጣ ባለቤቴ ይሄ ነገር ሊቀየር ይችላል አለ ጳውሎስ ነበር ይሄነው ጳውሎስ ሲመረመር ይሄ ካንሰር ነው ካንሰር ይሆናል አለ ሲሉን ግዜ በቃ እኔማ ነቢያት ወንድሞቼ ይያሉ የኔ ልጅ ካንሰር የኔ ቤትማ ካንሰር ኤችአይቪ ከገባ ማለት በቃ እኔ ጴንጤ አይደለሁም አልኩኝና ተነስቼ ልጄን ታቦር ይሄድኩት ታቦር ይሄድኩኝ እዛ እየጸለይኩኝ ከዛ ገስታው ሲሄዳለሁ ሁለት ቀን ተገለገልኩኝ በሶስተኛው ቀን ደግሞ ጾም ይዤ ታቦር ተራራ ላይ ጸልዬ ማታተኛ ስተኛ እስራኤል ዳንሳ ልጅሽን እስራኤል ዳንሳ ዘይት ይቀባው ከዛ በኋላ ይፈወሳል አለኝ ሲለኝ በነገታ ተነስቼ ገስታው ሲሄድኩኝ ገስታው ሲሄድኩ በኋላ 12 ሰዓት ሲሆን ሁሉም ሰው ወጡ ሲለኝ አልወጣም አልኩት ከዛ ውጭ ያለኝ በሲዳምኛ አናገርኩት እኔ በቃ በነገታው እሱ ሲያገለግል ህፃናቶችንና በሽተኞችን ዘይት እየቀባ ነበር እስርዬ እስርዬ የኔን ልጅ አንተ ተቀባ ከሆነ ምንድነውና ቀባልኝ አልኩት አሁን ዘይት ተደረገለት ልጄ እዛ ሳምንት ቆይቼ ነው የመጣሁት እንደገና የዛ ቀን ሮብ ነበር ተፈቀደልኝ ገስታው ሳደርኩኝ ማታም ዘይት ተቀባ ልጄ ልጄ ተፈውሶ መጣው ምንም ብር ሳላወጣ እስራኤል ዳንሳ ጋር ልጄ ተፈወሰልኝ አሁን ልጄ ሰላም ነው ዛቤ ሰው ሁለት ነው ተናገርኩ
Cogare amanyali, ulatanya, beta sabuju ada kita andimat ufaligalu sil. By Yesusum cogara shita wasbilo, bazet ala. Robisit ala, amus dam, bak adam, yetak atala dam, gomane memasil, andimat atawa watau. Bafid wauka matata tifaralu ak atala nyal silone malino, bat amak atala nyal. Izak zijamiru bak anas awata zabiri kamasak ganayu, minimak atala misal zik. Anjamiru malino.